ሀይ ዌልካም፣ እንዴት ናችሁ? ሰላም ናችሁ ወይ? አከም ጅርቱ አና ዱፍ በገነጋ ኑፍተን፣ እንኳን ደህና መጣችሁ። እስቲ ዛሬ ደግሞ የምናየው እንዴት በቀላሉ ፓወርፖይንት አትራክቲቭ ማድረግ እንችላለን፣ በጣም ማሳመር እንዴት እንችላለን፣ እንዴት ለሰው ለአንባቢው ሪፍሌክት ሲሆን በጣም አትራክቲቭ እና ብቻ በአጠቃላይ ማሳመር እንዴት እንደምንችል እናሳያችኋለን። አከሚት ፓወርፖይንት ይገኘ ሀወታ ነማፍ አከጎቹ ደንደኙ አረ ኢስኒት ተገርሲሳ ጅቹን አከናፍ ስሪት ና ሆርዶፋ ጀልቀባ ሀንገሩማት የሮ ደርብ አከት ፓወርፖይንት በነተን ሴንቲሜንቱሬ ሰነ ቪዲዮ ደርድረላላ ባለፈው ፓወርፖይንት እንዴት እንደሚከፈት እንዴት እንደምናገኝ ዲዛይኖች እንዴት እንደሚመርጥ አሳይቻችሁ ነበር። ያን ያለፈው ቪዲዮ ላይ ማየት ትችላላችሁ። ዛሬ ደግሞ በቀላሉ ጽሁፎችን እንዴት ማሳመር እንችላለን የሚለውን እስቲ እናያለን። አከሚት በረፈ መከኘ ስሪ ስሉንዳ ደንደኛ ዋን ጀዶ ስሪ ትላላ ኩን በከነት ታይትሌ በሬሱ ይሄ ታይትል የሚጽፍበት ቦታ ነው። ይሄኛው ይሄኛው ደግሞ ሌሎችን ሰፖርቲቭ አይዲያ የተለያዩ ወርዶችን የሚጽፍበት ቦታ ነው። አስረት ማነጎዳ ገበው ታይትሉን እጽፋለሁ ማለት ነው። ታይትልን እዚህ ጋር እጽፋለሁ። ፎር ኤግዛምፕል ኢንትሮዳክሽን ኢንትሮዳክሽን ይሄ ታይትል ነው እንበል። ስለዚህ ይሄ ታይትል ለየት ባለ መልኩ ከጽሁፎቹ ማሳመር አለብኝ። ይሄን ከነበሬ በሬቹን ቀባ መስሪቲ ማለን ጎዳ ሴሌክት ጎዳ ጀልቀም ሞካር ግተን ከናን ኮምፒውተር ሴሌክት ጎቹን ቀባ ኮንትሮል ፕላስ ኤ ወይ ደግሞ ማውዚ ቀብዮ ዲስክቶፕ ቴ ስክሮል ጎነ ኢንቤክተንሽን አመ ሴሌክት ጎዴራ። ከዚህ በኋላ ምን አደርገዋለሁ? ቁጥሮችን ለምሳሌ እዚች ጋር ነምበር ሳይዞችን ሳይዙን ማስተካከል ይችላለሁ ማለት ነው። ሳይዝ ይሳ አስረገልኝ ስሬስ የሮ ባዬ ሳይዝን ታይትሊ ፓወርፖይንት ሊደሚ ሰዴት ወይ ሊደሚሽን ወይ ሊደሚጃ ፎር ኤግዛምፕል 28 ላርጉ 28 ነው ብዙ ጊዜ የፓወርፖይንት ታይትል። ከዛ አሁንም ሴሌክት አድርጌ አመ ሴሌክት ጎዴን ማለንጎዳ እዚች ጋር ወርድ ስታይሉን ስታይል ይሳ በሪፍም ስታይል ከኛ ከኑ ስሪ ሱኩኑ አስረ ጅራ እዚህ ጋር አለች። ምርጫዎቹ ይታያቸዋል። እንደዚህ ሲያደርግ ጽሁፎቹን ይቀያይርልኛል። እዚች ጋር ገብቼ አስተካክሏለሁ ማለት ነው። ብዙ ጊዜ እዚህ የሚደረገው ምንድን ነው? ታይም ኒው ሮማን የሚባለው ነው። አሁን በጣም ሩቅ ስለሆነ ነው እንጂ የማይመጣልኝ እዚህ ውስጥ አለች። ታይም ኒው ሮማን የሚባል በቀላሉን የምናደርገዋለሁ። እዚች ጋር ጽፋለሁ። አስረትን በሬ ሰኩኑ ታይም ኒው ሮማን ታይም ታይም ኒው ሮማን ይኸው በራሱ ጊዜ ይመጣልኝ። ገና ታይም ብዬ ስጽፍ አኩም በርሱ ልቀቤን ታይም ኒው ሮማን ዋጅ ምናፍ ደጅራ ኩኖ አስር ደጅራ ለ ጋቡ ምትናፍ ደጅራ ኩኖ ሴሌክት ጎደን ጅራ ድሮማመኖ በሬፈመኮ እዚህ ጋር ታይም ኒው ሮማን ላይ አድርጌ ያለው ሳይዙን 28 አድርጌ ያለው። ከዚህ በኋላ ሌላ ማሳመሪያ ዘዴም ይጠቀማለሁ ሞር አትራክቲቭ ለማድረግ ማለት ነው። አመስ አትራክቲቭ ጎቹዳፍ አመስ ሀለት በበሬችን ኢትደበሌን በበሬች አከሚት ፎር ኤግዛምፕል አኬኛፍ ማለንጎዳ እዚች ጋ ገብቼ ይኸው ኤ የጽሁፉን ከለር እመርጥለታለሁ። ይኸው እንደዚህ እዚች ጋ ገብቼ አስረገሌን ከለር ይበሬፍ ብቻ አከም በርባለት ሀለን በርባለት ፊሉፊንን እንዳያችሁ ፊሉፊንን እንዳያችሁ ለምሳሌ እዚህ ላይ አድርገው እዚች ጋር አድርገው እና ሌላ ደግሞ ባክግራውንድ ባክግራውንዶቹን የዚች ጽሁፍ ባክግራውንዱ እነዚህ ባክግራውንዱንም እሱንም መቀየር እችላለሁ። የታይትሉ ብቻ ነው እስካሁን ያየን ያለን ነው። ታይትል ቆፈ ከማ የሆነ ከንላላ ጅሩ ይዚን የፈገሉ ባክግራውንድ ቲ ከነቆፈ ከንታይትል ከነፍ የዚች ታይትል ባክግራውንድ ብቻ አሁንም መቀየር እንችላለን። የቱ ጋር ገብተን እዚች ጋር ይኸው ሼፕ ፊል ሼፕ ፊል የምትለዋለች እዛች ጋር ክሊክ አድርጌ እመርጥለታለሁ። ባክግራውንዱ
ይታያቸዋል። የፈለግኳት ላይ አድርጌ የዚች ታይትል ብቻ ባክግራውንዷን ይቀይራለሁ ማለት ነው። ፎር ኤግዛምፕል አንዱ ላይ ላሉ እዚች ላይ እዚች ላይ አሁን ታይትሉንም ጽሁፉንም በደንብ አሳምር ነው ማለት ነው። በደንብ አሳምሩ ነው። ስለዚህ አሁን ወደ ታችኛው ሰፖርት ቫይዲያ ኦር ዝርዝር ሀሳቦች የምንጽፍበት ቦርድ ላይ ሄዳለሁ። ቦርድ ላይ ሄዳለሁ። ይሄ ብዙ ጊዜ ከወርድ ኮፒ ፔስት አድርገን የምናመጣቸው ነው። ታውቃላችሁ፣ ባለፈው አሳይቻችኋለሁ። ለምሳሌ አንድ ወርድ ዶክመንት አለኝ። አንድ ወርድ ዶክመንት አምጥቼ ኮፒ አድርጌ እዚህ ላይ አመጣለሁ። እስቲ አስራ ፊደል ቆሜ አስራ ፊደል ኮፒ ጎ ቱ ፓወርፖይንት ዘን ፔስት ዘን ፔስት። ህመም አልተፋ፣ አሁን ምን ይቀራል? አሁንም በድጋሚ እነዚህ ጽሁፎችን ማሳመር አለብን። ፓወርፖይንት ስለሆነ በሊስት ነው የሚቀመጠው። በሊስት ማለት በዝርዝር ነው የሚቀመጠው እንጂ በፓራግራፍ አይቀመጥም። ስለዚህ ምን አደርጋለሁ? እንደዚህ ኢንተር እዚች ጋር ጡቃፍ ሁሉ ወደ ኢንተር የፉል ስቶፕ ለፊት አድርጌ ኢንተር አድርጓለሁ። አከፋፍለዋለሁ ጽሁፉን። ስቲል ማሳጠር አለብኝ። ስቲል በጣም ብዙ ስለሆነ አንድ ሴንቴንስ ፓወርፖይንት ላይ እንደዚህ ስለማይሆን አይ ሃቭ ቱ ሾርተን ኢት ማሳጠር አለብኝ። ስለዚህ ፎር ኤግዛምፕል አግሪካልቸር ኢዝ ፕሮሰስ ኦፍ ፕሮዲውሲንግ ፉድ ፊድ ፋይበር ኤንድ ማኒ አዘር ዲዛይር ፕሮዳክት ባይ ዘ ካልቲቬሽን ኦፍ ሰርቴን ፕላንት ኤንድ ዘ ሬዚንግ ዶሜስቲኬትድ አኒማልስ ኦር ላይቭ ስቶክ። ሲምፕሊ ወርድ ላይ ስላለ ይህ ዶክመንት፣ በነገራችን ላይ አንድ ወርድ እና አንድ ፓወርፖይንት ፓራላል ነው። ሞር ኢንፎርሜሽን ወርድ ላይ እንዳለ ይታወቃል። አንድ ሰው ፓወርፖይንቱ አሳጥሮ ለማስረዳት ነው እንጂ ወርድ ላይ ነው ብዙ ጊዜ ሰው ሪፈር የሚያደርግልን ማለት ነው። ስለዚህ ዚች ጋር ማሳጠር አለብን፣ ችግር የለውም። አግሪካልቸር ኢዝ ዘ ፕሮሰስ ኦፍ ፕሮዲውሲንግ ፉድ ፊድ ፋይበርስ ኤንድ ማኒ አዘር ዲዛይር ፕሮዳክት ባይ ካልቲቬሽን ኦፍ ሰርቴን ፕላንት ኤንድ ሬይዚንግ ኦፍ ዶሜስቲኬትድ አኒማልስ ኢት ኢዝ አግሪካልቸር ኢዝ ዘ ፕሮሰስ ኦፍ ፕሮዲውሲንግ ፉድ ፊድ ኤንድ ፋይበርስ። ይችን ቢያጠፋት ምንም ችግር የለውም። ለምን ወርድ ላይ ማየት ይችላል? አንድ ሰው ሄዶ ሙሉ ኢንፎርሜሽን ነው። ኢት ኢዝ ቢዝነስ ኦፍ ፉድ ፕሮዳክሽን ፉል ስቶፕ አለ። አሁን የሚተራገር አደርጋለሁ። ሌላ ሴንቴንስ ሊስት ለማድረግ ነው። እዚች ጋር ኢት ጨምራለሁ። ለምን? ፓወርፖይንት ስለሆነ ግልጽ እንዲሆን ለሰው ኢት ኢዝ ኢስ ካልቲቬሽን ኤንድ ብሪዲንግ ኦፍ አኒማል ፕላንት ኤንድ ፈንጊ ፎር ፉድ ፋይበር ፊውል ሜዲሲናል ፕላንት ኤንድ አዘር ዩድ ሰስቴን ኤንድ ኢናንስ ላይፍ። ፕላንት የምትለዋ ላይ ማሳጠር ይችላሉ። ለምን? ወርድ ላይ ስላለ አንድ ሰው በደንብ ይዛ ሂዶ ማንበብ ስለሚችል እዚች ጋር ሀሳቡ ብቻ ለመግለጽ ያህል ነው። በቃ አሁን አሳጠርኩ ሴንቴንሶች። በዚህ መልኩ ካሰጠርኩ በኋላ ስቲል ነው ገና ነው ገና ነው ገና ነው። አሳምራት አለው ፓወርፖይንትን አሳምራት አለው። ሴሌክት አረኩኝ ሴሌክት አድርግ ያለው ገናን በሬቻ ሴሌክት አድርግ ያለው ሴሌክት ወዴራ አማማለ ጎዳ ጀስቲፋይ ይሁን ዚች ጋር ይታያቸዋላ። ዚች ጋር ሲያደርጉ አላይን እዚች ጋር ሴንተር፣ እዚች ጋር ራይት፣ እዚች ጋር ጀስቲፋይ ነው የሚለኝ። የትኛው ላይ ነው የሚያደርገው? ጀስቲፋይ ሲያደርገው እኩል ያደርግልኛል። ጀስቲፋይ ዋጅቱር እዚች ጋር ሲያደርገው እኩል ያደርግልኛል ማለት ነው። አሁን የሚቀረ የቅድሙ ሳይዝ እና ወርድ ስታይል
የዶክመንት ስታይሉን የጽሁፉን ስታይል መቀየር አለብን ኦር ማስተካከል አለብን። ከንበሬፈመ ከና ስታይል ኢሳቲፍ ሳይዝ ኢሳ ከነ ለማን ረገል ያመስ አጀስቶቹን ቀብ የሮ ባዬ ሳይዝን ፓወርፖይንት በሬፈማ ዲግደም ያፉር ወይ ዲግደም ይሽል ሪሜክት ሀያት 24 ዲግደም ያፉር ጎደን የዚህኛውን አሁንም ታይምስ ኒው ሮማን ታይም ኒው ሮማን። አሁን ፓወርፖይንትን ያስተካከልኩ ነው። ስፔስ ኢንተር ኢንተር በቃ ወደራ ፈጋቴ ዲስታንስ ፈጥሮ ለሰው ግልጽ ሆኖ እንዲታይ ነው። ሪፍሌክት ሲሆን ዚ ወይ ኦፍ አሬንጅ ፓወርፖይንት መጠጋጋት የለበትም። ሴንቴንሶቹ በጣም ረጅም መሆን የለበትም። ሌላው ምንድን ነው? ዋታዘርስ አምስት የቀረው ሴሌክት ላይ አድርግና እቺን ቡሌቷን ከኋላ ያለችዋን ቡሌት እዚች ውስጥ ገብቼ መምረጥ አለብኝ። ይታያቸዋል መሰለኝ። እዚች ውስጥ ገብቼ እመርጣለሁ። ይኸው ከነዚህ ውስጥ አንዱ መርጣለሁ የፈለግኩት። ይሄን መረጥኩኝ። በዚህ መልኩ አሬንጅ አድርጌያለሁ። ነው ማይ ፓወርፖይንት ኢስ ሬዲ ሬዲ። አሁንም እንደ ቅድሙ ሴሌክት ላይ አድርግና ከፈለግኩኝ ባክግራውንዱን የዚህኛውን ባክግራውንዱ መቀየር እችላለሁ። ይኸው እንደሚታያችሁ ግን ከታይትሉ ለየት ያለ መሆን አለበት። ይኸው ለምሳሌ እዚች ላይ ላድርገው፣ ፎር ኤግዛምፕል እዚች ላይ ላድርገው እና ይኸው የጽሁፏችንን ባክግራውንድ ቀየርኩ ማለት ነው። አሁን እያሳመርኩ መጣሁ ነው እያሳመርኩ መጣሁኝ። አሁን የሚቀረን ከፈለግ ዲዛይኑ መቀየር፣ ዲዛይን ውስጥ ገብተን ባለፈው እንዳሳያችሁ መቀየር እንችላለን። ዲዛይኑ መቀየር እንችላለን፣ ግን ዲዛይን ስንቀይረው ጽሁፋችን እንደገና ማስተካከል ይጠበቅብናል። አንዳንድ ዲዛይኖች ሊያበላሹብን ይችላሉ። ብቻ እዚህ ውስጥ ገብተን ዲዛይኖችን እንመርጥለታለን። ኢቭን የአሬንጅ ያደረግነው ከለሮችን ምናምኑ ሊቀይርብን ይችላል። ዋናው ነገር እዚህ ጋር ምንድን ነው? አሁንም ፓወርፖይንቱ ሲንጨምሮ አዲስ እንደ አዲስ ነው እንደገና የሚጨምርልን እንደ አዲስ ነው እንደገና የሚጨምርልን። ሶ ዋት አይ ሃቭ ቱ ዱ ማልጎቹ ቀብ ምን ማድረግ አለብኝ? እንደ አዲስ እንደገና ስለሚጨምርብኝ ምን ማድረግ አለብኝ? ይሄን ላጥፋውና በደንብ ተከታተሉ። ይሄን ላጥፋውና እዚች ላይ ክሊክ አድርጌ ይታያቸዋል። እዚች ጋር ፓወርፖይንት አውትላይን ስር ገብቼ ራሱ ፓወርፖይንት ላይ ራይት ክሊክ አደርጋለሁ። ራይት ክሊክ አደርግና ዱፕሊኬት ስላይድ ዱፕሊኬት ስላይድ አድርጌ ከዛ በኋላ ወርዶችን ከዛ ታይትሉን ከፈለግኩ እዚህ ላይ ካለ ሌላ ታይትል አምጥቼ ጽፋለሁ። ከፈለግኩ ወርዱንም ሌላ አምጥቼ እዚህ ላይ ይሄንኛውን አጥፋና ኮፒ አደርግበታለሁ ማለት ነው። ሌላው ግን ፓወርፖይንቱ አይቀየርም ነው። ዱፕሊኬት ስናደርጉ ፓወርፖይንቱ ዲዛይኑ ምናምን እንደገና መስራት አይጠበቅብንም። ብቻ ጽሁፉን በሬፈም ብቻ ረት ኮፒ ፔስት ጎናችሁ አለከናን ፍሬሱ ደንደኝ በዚህ መልኩ ማስተካከል እንችላለን። ነገር ግን ዝም ብለን ብቻ አድኒው ስናደርገው ምን ያደርጋል? አዲስ እንደገና ኢዲት ቢደረግ እንደገና ቢስተካከል አድ ያደርግልናል። ያ ከሚሆን ይሄኛው እሱን ኒው አድ የሚደረገውን ትተን ይሰድፍ ነው ማልጎና ይሄኛውን ራይት ክሊክ አድርገን እዚች አውትላይን ላይ ገብተን ዱፕሊኬት ስላይድ የምትለው ላይ ገብተን በቀላሉ አሁን ጽሁፉን እና ታይትሉን ብቻ መጨመር መቀየር እንችላለን ማለት ነው። በዚህ መልኩ ማስተካከል፣ ማሳመር፣ አትራክት ማድረግ እንችላለን። ይህን ቪዲዮ ሰብስክራይብ አድርጉ፣ ሼር ተደራረጉ። አዲስ የተከፈተ ነው ብያቸዋለሁ። በጣም ለሃይ ስኩል ተማሪዎች፣ ለዩኒቨርሲቲ በጠቀላሉ በጣም ብዙ ኢንፎርሜሽን ያለው እና በሁለቱም ቋንቋ ቢተላለፍ በኦሮምኛ በአማርኛ በደንብ ያስተላልፈዋሉ።
ሌሎችም አሉ እዚህ ፔጅ ላይ የሚያስተላልፉ ብዙዎቹ። ለዛሬ እዚህ ላይ ይበቃናል። ተባረኩ። ቻው።